ጤና ይስጥልኝ ተመልካቾቻችን፣ የሰዓቱ ዜናዎች ደርሰዋል። ዜናዎቹን ወደ እናንተ ከማሳለፋችን በፊት ዋና ዋናዎቹን ልጠቁማችሁ። በኢትዮጵያ በግል የቴሌኮም ኦፕሬተርነት ለመሳተፍ ጨረታውን ያሸነፈው ድርጅት ያሸነፈበትን ዋጋ ገቢ ያደረገ ተብሏል፣ በዜናችን ይዘነዋል። በጣና ሐይቅ ዙሪያ የተሰበሰበው የእንቦጭ አረም በድጋሚ ሊሰራጭ እንደሚችል ያለውን ስጋትና የመፍትሄ ሐሳቦችን ያካተተ ዘገባለን፣ በዝርዝር እንመለከተዋለን። አፍሪካ ሶስተኛ ዙር የኮቪድ-19 ወረርሽኝ እየተቀሰቀሰባት ነው ተብሏል፣ በዝርዝር የምናየው ይሆናል። የአሻም የስፖርት ዘገባችንም ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። በሁለት ምዕራፍ ወደ እናንተ የሚያልፈው ዜናችን የሀገር ውስጥና የውጭ ተጨማሪ ዜናዎችን ይዟል። እኔ ተድባበ ማርያም አዛናው የመጀመሪያውን ምዕራፍ ወደ እናንተ አሳልፋለሁ። አብራችሁን ቆዩ እያልኩ ወደ ዜናዎቹ ልግባ። በኢትዮጵያ በግል የቴሌኮም ኦፕሬተርነት ለመሳተፍ ጨረታውን ያሸነፈው ድርጅት 850 ሚሊዮን ዶላር ለመንግስት ገቢ ያደረገ ተባለ። ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለው ድርጅት ገንዘቡን ገቢ ማድረጉን የኢትዮጵያ ኮሙኒኬሽን ባለስልጣን አስታውቋል። አዳዲስ የፖሊሲ አቅጣጫዎችን በማካተት ለሁለተኛው ኦፕሬተር ፈቃድ ለመስጠት በቅርቡ ጨረታ ይወጣልም ተብሏል። የባለስልጣኑ ዋና ዳይሬክተር ለኢዜአ እንደተናገሩት በዘርፉ የተሻለ አገልግሎት ለመስጠት ሁለት ኦፕሬተሮችን ወደ አገር ውስጥ ለማስገባት ሲሰራ እንደነበር አስታውሰዋል። ኩባንያው በሚቀጥለው 10 ዓመታት ከ8 ቢሊዮን ዶላር በላይ መዋለ ንዋይ በማፍሰስ ከ1.5 ሚሊዮን በላይ ለሚሆኑ ኢትዮጵያውያን የስራ ዕድል ይፈጥራልም ተብሎ ይጠበቃል። በጣና ሐይቅ ዙሪያ የተሰበሰበው የእንቦጭ አረም ክረምቱ ከመግባቱ በፊት ካልተሰበሰበ በድጋሚ ሊሰራጭ ይችላል ተብሏል። የእንቦጭ አረም በጣና ሐይቅ ላይ ተንሰራፍቶ ለዓመታት ቆይቷል። አረሙ የሐይቁን ዳር እየገፋም ወደ መሃል እየተዛመተ ነበር። በዚህም ምክንያት በአንዳንድ አካባቢዎች ወደ ሐይቁ መግባትም ሆነ አሳ ማጥመድ ችግር ሆኖ ቆይቷል። አሁን ላይ ግን ይህንን ችግር መቅረፍ ስለመቻሉ የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ገልጿል። ኤጀንሲው በተያያዘው ዓመት በሰራሁት ስራ ሐይቁ ላይ የተንሰራፋውን እንቦጭ ወደ ዳር መሰብሰብ ችያለሁም ብሏል። ይሁንና በሐይቁ ዳር ላይ የተሰበሰበው አረም ክረምቱ ከመምጣቱ በፊት ደርቆ ካልተቃጠለ ሐይቁ በድጋሚ በእንቦጭ ሊወረር ይችላል ተብሏል። አማኑኤል ይልቃል ዝርዝር አለው። ከ367,000 ሄክታር በላይ ስፋት ያለው ጣና ሐይቅ ጥቂት በማይባሉ ዓመታት ውስጥ 50,000 ሄክታር የሚሆነው ክፍሉ በእንቦጭ ተወሯል። ከ2003 ጀምሮ ጣና ላይ የታየው እንቦጭ ዘላቂ የሆነ ስራ ሳይሰራበት ዓመታት አልፎት 30 ገደማ ቀበሌዎችን አዳርሷል። ለአካባቢው ነዋሪዎች የአይን ብሌን የሆነው ጣናም በዚህ አረም ምክንያት ይደርቃል የሚል ስጋት ተፈጥሮበታል። አሁን በተያዘው 2013 ዓ.ም የተሰራው ስራ ግን ፍሬ ያፈራ ይመስላል። የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ ዶክተር አያሌው ወንዴ 400,000 ገደማ ሰዎችን ያሳተፈው ሐይቁን የማጽዳት ስራ ውጤታማ ነበር ይላሉ። ወደ 400,000 ሰው ወደ 400 ባለሙያ ከወረዳ ከቀበሌ ከፌዴራል ጭምር የመጡ ባለሙያዎች ተሳትፈዋል። ስለዚህ ከፍተኛ ሞቢላይዜሽን ነበረ። የተገኘው ውጤት በአይን የማይታይ የነበረው ሐይቅ በቀጥታ መግባት ተችሏል። አሳ ማስገር ተችሏል። ውሃ መጠጣት ተችሏል። መዋኘት ተችሏል። መግቢያ መውጫ ማግኘት ተችሏል። ብዙ ተስፋ ሰጥቷል። ሐይቁን ማዳን እንደሚቻል ተይዟል። እንግዲህ ግን ትልቁ ነገር ካልተጠናቀቀ እንደሚመለስ ደግሞ የታወቀ ነው። ዶክተር አያሌው እንደሚናገሩት ኤጀንሲው በዚህ ዓመት የእንቦጭ አረምን ከሐይቁ ለማስወገድ እቅድ ይዞ ነው የተነሳው። በተካሄደው የአንድ ወር ዘመቻም ሐይቁን የሸፈነውንና በሐይቁ ላይ የሚንሳፈፈውን አረም 80% መሰብሰብ ተችሏል። አረሙ ተሰብስቦም በሐይቁ ዳርቻ ላይ ተከማችቷል። አሁን የተሰራው ስራ ሐይቁን የሸፈነውን የአረም ምንጣፍ በማንሳት ከዚህ በኋላ ለሚደረጉ ስራዎች ትልቅ ጫና አቃሏል። ይህ ማለት ግን እንቦጭን ከጣና የማስወገድ ስራው ተጠናቋል ማለት አይደለም። ዳር ላይ የተሰበሰበው አረም መድረቅና መቃጠል አለበት። አሁን ኦልሞስት የሐይቁን የውሃውን እየጨረስ የብስ ላይ ወይም ዳር ላይ የተከመረውን አገላብጦ የማቃጠል ስራ ይቀራል። እሱም እንዲህ ቀላል አይደለም። ከፍተኛ ዋጋ፣ ምክንያቱም በሰው ኃይል አይገላበጥም ወይም አይደርቅም። ስለዚህ ማሽኖች ናቸው፣ ኤክስካቫተሮች ናቸው። የማጓጓዝ ስራ ይሰራል። እሱ ላይ ትንሽ ሀብት ይጠይቃል።
የእንቦጭ አረምን ከጣና ላይ ለማስወገድ እየሰራ ያለው ኤጀንሲው አሁን ላይ ያለው በጀት ከ10 ሚሊዮን ብር በታች እንደሆነ ይናገራል። ለስራው ገዛ ይሆን ዘንድ ቃል የተገቡ እርዳታዎችም ከቃልነት አላለፉም። ኤጀንሲው አሁን ላይ ያለውን በጀት ሲጨርስም ስራው እንደሚቆም ዶክተር አያሌው ተናግረዋል። ይሄ ደግሞ አሁን የተገኘውን ውጤት ወደ ኋላ የሚመልስ ነው። ኤጀንሲው የክረምቱ ወራት ከመምጣቱ በፊት ለሚሰራው ስራ እገዛ ይፈልጋል። ኦልሞስት የሃይቁን እያጣራን ያለንበት ሁኔታ ላይ ነው ያለነው። እንደዚህ መስመር የሚመስሉ ነገሮች ያሉ በየጊዜውም ስለሚራባ እየተንጠባጠበ እሱን የስካውቲንግ ስራ የመስራት ስራ ነው እየሰራን ያለ ነው። በተረፈ ይሄ ዝናቡን እየተሻማን ያለ ነው። ምክንያቱም ዝናቡ ከመምጣቱ በፊት ወደ ዳር መውጣት ካለበት፣ ግን ደግሞ ዝናቡ ከመምጣቱ በፊት ዳር የወጣውም ቢሆን እንትን ማለት አለበት። ስለዚህ ክረምቱ ከመምጣቱ በፊት ይሄ እንግዲህ ሁሉም ሰው ሊያስብበት ይገባል ማለት ነው። በጣና ሐይቅ ላይ የተከሰተው እንቦጭ ከቅርብ ዓመታት ወዲህ ይበልጥ ትኩረት ሲያገኝ የተለያዩ መፍትሄዎች እንደ አማራጭ ሲቀርቡ ቆይተዋል። አረሙን በጥንዚዛ ማስበላት ከተሞከሩ አማራጮች ውስጥ አንዱ ነው። በጸረ እንቦጭ መድኃኒት አረሙን ከጣና ላይ የማስወገድ ሀሳብም ሲቀርብ ተሰምቷል። አሁን ላይ ተስፋ ሰጪ ከሆነው ውጤት ውስጥ 90% ማምጣት የተቻለው ግን ሰዎችን አሰባስቦ በማስነቀል ነው። የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ይህንን ስራ ለመስራት አርሶ አደሮችን የቀን ክፍያ ሲከፍል ቆይቷል። ካሁን በኋላ ግን ይሄ አካሄድ እንደማያዋጣ የኤጀንሲ ዋና ስራ አስኪያጅ ዶክተር አያሌው ይናገራሉ። አርሶ አደሩ ገብቶ በተወሰነ ኢንሴንቲቭ እየሰጠ ነው። ያንን በመስራቱ ውጤት አግኝተናል። ስለዚህ ይህንን አጠናክሮ መቀጠል፣ አሁን በገንዘብ የሚለው ነገር ሳይሆን መቀጠል ያለበት በእያንዳንዱ ቀበሌ ሰው ተደራጅቶ ስካውት ተደራጅቶ ገንዘብም ከተገኘ ሀብትም ከተገኘ ለዛ አካባቢ የሚውል ለልማት የሚውል መሆን ያለበት እንጂ ከዚህ በኋላ በቀን ሰራተኝነት እየከፈሉ ምክንያቱም በቀን ሰራተኝነት ያስገባ ነው። ለምንድን ነው? ትልቁን ማት ይሄ ምንጣፉን ለማስወገድ ነው። አሁን ምንጣፉ ከተወገደ በቃ ትንሽ ነው ሲመጣ የመቆጣጠር የመከታተል ጉዳይ ነው። በ2005 የጣና ሐይቅን 4000 ሄክታር ሸፍኖ የነበረውን እንቦጭ ከ95% በላይ መቆጣጠር ተችሎ ነበር። በቀጣዮቹ ዓመታት ግን ትኩረት በማጣቱ በቁጥጥር ስር ውሎ የነበረው አረም የሐይቁን 50000 ሄክታር ሸፍኗል። አሁንም የተሰራው ስራ ዘላቂነት ይኖረው ዘንድ ኤጀንሲው ያሳስባል። በሐረሪ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ተመሰረተ። ምክር ቤቱ በ6ኛው አገር አቀፍ ጠቅላላ ምርጫ ህጋዊ እውቅና አግኝተው የሚንቀሳቀሱ 7 የፖለቲካ ፓርቲዎችን ያካተተ ነውም ተብሏል። የጋራ ምክር ቤቱን የመሰረቱት ብልጽግና፣ ነጻነትና እኩልነት፣ ኢዜማ፣ አብን፣ አዲስ ትውልድ፣ የሐረሪ ዲሞክራሲያዊ ድርጅትና እናት ፓርቲ ናቸው። የምክር ቤቱ መቋቋም በምርጫ ሂደት የሚያጋጥሙ ችግሮችን በጋራ በመፍታት ምርጫው ሰላማዊና ዲሞክራሲ ሆኖ እንዲጠናቀቅ ከፍተኛ አስተዋጽኦ እንደሚያበረክት ተነግሮለታል። ኮሚቴው በምርጫ ወቅትና በድረ ምርጫ የሚከሰቱ ቅሬታዎችን ለመፍታት ይሰራል ስለመባሉ አሻም ከሐረሪ ክልል መንግስት ኮሚኒኬሽን ማህበራዊ ትስስር ገጽ ላይ ተመልክታለች። የከፍተኛ ትምህርት ጥራት ምክር ቤት ተመሰረተ። ምክር ቤቱ የሰለጠነ የሰው ኃይል፣ በብቃት የሚመሩ አመራሮች፣ ተደራሽ እንዲሁም ፍትሐዊ የትምህርት ጥራትን ለማስጠበቅ ያለመ ነውም ተብሎለታል። እውቀትና ምክንያታዊነትን የታጠቁ ታዳጊዎችን ለማፍራት ከፍተኛ አስተዋጽኦም ይኖረዋል ተብሏል። የሳይንስና ከፍተኛ ትምህርት ሚኒስቴር በማህበራዊ ትስስር ገጹ እንዳለው ምክር ቤቱን በአፍሪካ ቀዳሚና ደረጃውን የጠበቀ ተቋም ለማድረግ እየተሰራ ነው። ተማሪዎች በተማሩበት የትምህርት ዘርፍ ከወረቀት ባለፈ ችግር ፈቺ የሆኑ እውቀቶችን እንዲቀስሙና በሁሉም ዘርፍ ለማህበረሰቡ ጠቃሚ እንዲሆኑ ቁልፍ ሚና ይኖረዋልም ተብሏል። አብራችሁን ስላላችሁ ደስ ብሎናል፣ እናመሰግናለን። አፍሪካን ወደ ተመለከቱ ዜናዎቻችን እንለፍ። አፍሪካ 3ኛው ዙር የኮቪድ-19 ወረርሽኝ እየተቀሰቀሰባት ነው ተባለ። የተባበሩት መንግስታት ድርጅት 3ኛው ዙር የቫይረሱ ወረርሽኝ አፍሪካ ላይ አሳሳቢ ሊሆን ይችላልም ብሏል። የመከላከልና የማከም አቅም ውስንነት፣ አዳዲስ የቫይረሱ ዝርያዎች መበራከትና የክትባት እጥረት ሁኔታውን አሳሳቢ የሚያደርጉ ሁኔታዎች ናቸው ተብሏል። ዮሴፍ ከተማ ዝርዝር አለው። አህጉራችን አፍሪካ እስካሁን ከ4.8 ሚሊዮን በላይ ዜጎቿ በኮቪድ-19 ተጠቅተዋል። ከነዚህም ውስጥ ከ130 ሺህ የሚልቁቱ ሕይወታቸውን አጥተዋል።
ይህም ከዓለም 2.9 በመቶ በቫይረሱ የተያዙ ሰዎች የሚገኙባት አህጉር ሲያደርጋት የሞት ንጽጽሩ ደግሞ የዓለምን 3.7 በመቶ በቫይረሱ የታቸውን ያጡ ሰዎች አህጉር እንዳደረጋት የአልጀዚራ ዘገባ ያሳያል። ቫይረሱ ከተከሰተ ጊዜ ጀምሮ የአፍሪካ ሀገራት መንግስታትና ዜጎች ብርቱ ትግል ሲያደርጉ ቆይተዋል። ከአቅሙስነት ጋር በተያያዘ የህክምና መርጃ መሳሪያዎች አለመኖር ተገቢውን ጥንቃቄ ለማድረግም የአፍሪካውያን የምጣኔ ሀብትና የኑሮ ሁኔታ ትግሉን ፈታኝ አድርጎት ቆይቷል። አፍሪካውያን በዚህ ሁኔታ ውስጥ እያሉ ታዲያ የዓለም የጤና ድርጅት ሶስተኛው ዙር ወረርሽኝ ለአፍሪካ አስጊ ሆኖ እየተከሰተ ነው፣ በበርካታ የአህጉሪቱ ሀገራትም በቫይረሱ የሚጠቁ ሰዎች ቁጥር እያሻቀበ ነው ብሏል። ከ1.8 ሚሊዮን የሚልቁት ዜጎቿ በቫይረሱ የተያዙባት ደቡብ አፍሪካና ዲሞክራቲክ ሪፐብሊክ ኮንጎ ተጠቃሽ ናቸው። እንደ አልጀዚራ ዘገባ የኮንጎ የጤና ሚኒስቴር ሶስተኛው ዙር ወረርሽኝ ዋና ከተማዋን ኪንሻሳን ማዕከል አድርጎ መከሰቱን አውጇል። በዩጋንዳም እንዲሁ በቫይረሱ የሚያዙ ሰዎች ቁጥር እያሻቀበ መምጣቱን ዘገባዎች ያሳያሉ። አፍሪካ በዚህ ሁኔታ ውስጥ እያለችም የኮቪድ-19 ክትባት ስርጭት ፍትሐዊ አለመሆን ይበልጥ እየጎዳት ይገኛል። በዓለም እስካሁን ለአንድም ዜጋቸው የቫይረሱን ክትባት ካልሰጡ 6 ሀገራት 4ቱ አፍሪካውያን ናቸው፤ ታንዛኒያ፣ ብሩንዲ፣ ቻድ እና ኤርትራ። ሌላኛው ሁኔታውን አሳሳቢ የሚያደርገው የአፍሪካ ሀገራት ሆስፒታሎች ተጠቂዎችን የማከም አቅም ከመሳሪያዎች አለመሟላት ጋር በተያያዘ ደካማ መሆኑ ነው። የዓለም ጤና ድርጅት በ23 የአፍሪካ ሀገራት አካሄድኩት ባለው ዳሰሳ መሰረት ሀገራቱ 100,000 ለሚሆኑ ጽኑ ህሙማን ያላቸው አልጋ ከአንድ ያነሰ ነው። አፍሪካ እንዲህ ባለ ድህነት ውስጥ እያለች አዳዲስ የቫይረሱ ዝርያዎች እየበዙ መምጣታቸው ደግሞ ሁኔታውን ፈታኝ ሊያደርግባት ይችላል ተብሏል። የአፍሪካ በሽታዎች መከላከልና መቆጣጠር ተቋምን ጨምሮ የሚመለከታቸው አካላት የክትባቶች ተደራሽነት ፍትሐዊ እንዲሆን በመሞገት ላይ ይገኛሉ። ሱዳን ከሩሲያ ጋር ያላትን ወታደራዊ ስምምነት እየገመገምኩት ነው አለች። በሱዳን የቀይ ባህር ዳርቻ የባህር ኃይል ለመገንባት ከሩሲያ ጋር የደረሰችውን ስምምነት በድጋሚ እያጤንኩት ነው ማለቷን ሱዳን ትሪቡን ዘግቧል። የሱዳን ከፍተኛ ወታደራዊ ኃላፊ ጀነራል መሐመድ ኦትማን አልሁሴን ከሩሲያ ልዑካን ጋር የሱዳንን ጥቅም ለማስጠበቅ ስምምነቱን ለመገምገም ከመከሩ በኋላ ነው ተብሏል። ወታደራዊ ኃላፊው ለብሉ እንደተናገሩት ስምምነቱ ለሱዳን ጥቅም እንዲሁም የሩሲያ ፍላጎቶችን የሚያሟላ ከሆነ ምንም ችግር የለም ብለዋል። ሁለቱ ሀገራት የባህር ኃይል ለመገንባት የተስማሙት ኦማር አልበሽን በስልጣን ላይ በነበሩበት ዘመን መሆኑን ዘገባው አስታውሷል። ፈረንሳይ ከማሊ ጋር ያላትን ወታደራዊ ግንኙነት ማቋረጧን ገለጸች። ፈረንሳይ ግንኙነቷን ለማቋረጥ ምክንያቴ በማሊ የተካሄደው ወታደራዊ መፈንቅለ መንግስትም ነው ብላለች። በመሆኑም ከሀገሪቱ ጋር በጥምረት ታካሄዳቸው የነበሩ ወታደራዊ ግንኙነቶችን አቋርጫለሁም ብላለች። የማሊ ወታደራዊ መንግስት ስልጣኑን ለሲቪል መሪዎች የማያስረክብ ከሆነ በውሳኔዋ እንደምትጸናም ተናግራለች። ይሁንና የፈረንሳይ ወታደሮች ያለማንም ጣልቃ ገብነት በአካባቢው ይንቀሳቀሳሉ መባሉን አልጀዚራ ዘግቧል። ፈረንሳይ በምዕራብ አፍሪካ ሳህል ቀጠና 5,100 ወታደሮችን አስፍራ እስላማዊ ታጣቂ ቡድኖችን በመዋጋት ላይ ትገኛለች። ደቡብ አፍሪካ የጉብታ ቤተሰቦችን ለመያዝ የኢንተርፖልን ድጋፍ መጠየቋ ተሰማ። በጃኮብ ዙማ ፕሬዝዳንትነት ዘመን የጉብታ ቤተሰብ አባላት የሙስና ወንጀል ፈጽመዋል በሚል ጥርጣሬ ነው የኢንተርፖልን ድጋፍ የጠየቀችው። የጉብታ ቤተሰብ አባላት በደቡብ አፍሪካ ያላቸውን የንግድ እንቅስቃሴ ለማቀላጠፍና የተሻለ ትርፍ ለማግኘት ለመንግስት ባለስልጣናት ጉቦ ይሰጡ ነበር የቀረበባቸው ክስ ነው። እንደ አጃንስ ፍረስ ፕሬስ ዘገባ ደቡብ አፍሪካ ኢንተርፖልን አቱል ጉብታንና ባለቤታቸውን ቼታሊ እንዲሁም ራጅሽ ጉብታንና ባለቤታቸውን አርቲ በቁጥጥር ስር እንዲያውልላት ጠይቃለች። የጉብታ ቤተሰብ አባላት በአሁኑ ወቅት በተባበሩት አረብ ኤሚሬትስ እንደሚኖሩ ዘገባው አክሏል። እየተከታተላችሁን ስለሆነ ደስ ይለናል። በእኔ በኩል የያዝናቸውን የመጀመሪያ ምዕራፍ ዜናዎች በዚህ ጨረስኩኝ። ሁለተኛው ምዕራፍ ከራሄል ግብረ እግዚአብሔር ጋር መልካም ቆይታ። መልካም ጊዜ። በድጋሚ እንደምናላችሁ ተመልካቾቻችን፣ አሁን ወደ ሁለተኛው ምዕራፍ ዜናዎቻችን አልፌያለሁ። ራሄል ገብረ እግዚአብሔር አሳላፊያችሁ ነኝ። 50 ሚሊዮን ብር ያወጣል የተባለ ቁሳቁስ ለተፈናቀሉ ዜጎች ሊደርስ ነው ተባለ። ሰራተኛና ማህበራዊ ጉዳይ ሚኒስቴር
ጤና ሚኒስቴርና ባህልና ቱሪዝም ሚኒስቴር በመተባበር አሰባስበናል ያሉት የምግብና ያልባሳት ቁሳቁስ ለመተከል መቀሌና ጣየ ለተፈናቀሉ ዜጎች ከነገ ግንቦት 28 ቀን ጀምሮ እንደሚደርስ ነግሯል። ፌደራል ተቋማት መስሪያ ቤቶች፣ ሰራተኞች፣ የስራ ኃላፊዎች እንደዚሁም ደግሞ መንግስታዊ ካልሆኑ የተለያዩ ድርጅቶች በተለይ የግል ሴክተሩ የሀገር ችግር የወገን ችግር የኛም ችግር ነው ብለው አንድ ላይ በመምጣት ግምቱ ከ50 ሚሊየን ብር በላይ የሚሆን የተለያዩ የምግብ ቁሳቁሶች፣ ግብአቶች እንደዚሁም አልባሳት፣ ጫማዎች፣ የንጽህና መጠበቂያ መሳሪያዎች በጣም ደግሞ ያስቸገሩን ያሉ ለቤት መገልገያ የሚያስፈልጉ ቁሳቁሶች ከነዚህ ተቋማት እንዲሰበሰብ ተደርጓል። ድጋፉ የንጽህና መጠበቂያና የቤት መገልገያ ቁሳቁሶችን ያካተተ መሆኑም ተነግሯል። ለዜጎች እንዲደርስም ሶስቱ ሚኒስቴር መስሪያ ቤቶች እንደሚያስተባብሩትም ሰምተናል። በትግራይ ክልል ወደ 66000 ኪሎ ግራም የሚሆነው ድጋፍ ወደዛ መሄድ ነው የሚሆነው። 36000 የሚያህሉ ደግሞ መተከል አካባቢ ላሉ ለተፈናቀሉ ዜጎቻችን የሚሆን ሲሆን ወደ 35000 ደግሞ ኪሎ ግራም ለአጣይ አካባቢ ላሉ ለተፈናቀሉ ወገኖቻችን የሚሆን ይሆናል። እነዚህን ድጋፎች እንግዲህ ከነገው ለት ከግንቦት 28 ጀምሮ ባሉት 5 ቀናት ውስጥ በየመዳረሻ ቦታዎቹ የምናደርስ ይሆናል። ከዛሬ ጀምሮ በተለይ ወደ ትግራይ ክልልና ወደ መተከል የሚሄደው በኢትዮጵያ አየር መንገድ ትልቅ ድጋፍ በካርጎ ተጭኖ እየተንቀሳቀሰ ይገኛል። ድጋፉ የመጀመሪያ ነው የተባለም ሲሆን ችግር ገጥሟቸው ከሞቀ ቤታቸው ለተፈናቀሉ ዜጎች ወደ መደበኛ ህይወታቸው እስኪመለሱ ድረስ እጃችሁ ይርዘም ተብላችኋል። ጤና ሚኒስቴር እግራቸው የተቆለመመ ህፃናትን ህክምና ተደራሽ እንዲሆን እየሰራሁ ነው አለ። ሚኒስቴር መስሪያ ቤቱ ይህን ያለው የዓለም የእግራቸው ቆልማማ ሰዎች ዓለም አቀፍ ቀን ሲከበር ነው። በኢትዮጵያ ለአምስተኛ ጊዜ ሲከበር ከቆልማማ እግር ነጻ በሚል መሪ ቃል መከበሩን ሚኒስቴሩ በማህበራዊ ትስስር ገጽ ልጥፉ ተመልክተናል። በኢትዮጵያ ህክምናው ከተጀመረ 15 ዓመት እንደሆነው የገለጸው ሚኒስቴሩ ይሁንና በቂ የሚባል አይደለም። የተቆለመመ እግር በወሊድ ወቅት የሚከሰት የህፃኑን እግር ወደ ውስጥ ወይም ወደ ታች እንዲዞር የሚያደርግ መንስኤው የማይታወቅ የህመም አይነት ነው። ህክምናው ልጁ በተወለደ አጭር ጊዜ ውስጥ መጀመር ይኖርበታል ብሏል ሚኒስቴሩ። ህክምናው ጊዜ የሚወስድና ክትትል የሚፈልግ በመሆኑ ወላጆች ህክምናውን ሳይሰለቹና ሳያቋርጡ መከታተል እንደሚገባቸው ሚኒስቴሩ አሳስቧል። ባለፉት 10 ወራት ከወርቅ ሽያጭ ከ500 ሚሊዮን ዶላር በላይ ገቢ መገኘቱ ተነገረ። ገቢው የተገኘው ከ6000 ኪሎ ግራም በላይ ወርቅ ለዓለም ገበያ በማቅረብ መሆኑን የማዕድን ሚኒስቴር ገልጿል። ባለፉት 10 ዓመታት በአገር አቀፍ ደረጃ የኢኮኖሚ ማሻሻያ ከተደረገባቸው ዘርፎች መካከል አንዱ እንደሆነ ሚኒስቴሩ ይናገራል። ማሻሻያውን ተከትሎ ተጨባጭ የሆኑ ለውጦችና ስኬቶችን ለማስመዝገብ በቁርጠኝነት እየሰራሁ ነው ብሏል። ጥራቱን የጠበቀ የተጣራ ወርቅ ወደ ንግድ ባንክ እንዲገባ የማጣሪያና የማሻሻያ ስራዎችን እየከወነ ነው። ከዚህም ቀደም ፍቃድ ወስደው አገልግሎት አቋርጠው የነበሩ ኩባንያዎች በዘርፉ እንዲሰማሩ መደረጉ ለገቢው ማደግ አስተዋጽኦ ማድረጉን ሚኒስትሩ በማህበራዊ ሚዲያ ትስስር ገጹ ካወጣው መረጃ መመልከት ችለናል። እየተከታተላችሁን ስለሆነ ደስ ይለናል። ክብራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ከውጭ ወዳገኘናቸው ዜናዎች እናልፋለን። በዓለም አቀፍ ደረጃ የምግብ ዋጋ ከምንጊዜውም በላይ ጣሪያ መንካቱ ተገለጸ። የተባበሩት መንግስታት አደረኩት ባለው ጥናት በዓለም ዙሪያ በሚገኙ ሀገራት የምግብ ዋጋ ባለፉት 12 ወራት ከፍተኛ ጭማሪ አሳይቷል። ምግብ አምራች ድርጅቶች የኮቪድ-19 ወረርሽኝ ከተከሰተ ወዲህ ስራቸው መስተጓጎሉና የእህል ምርቶች እንደ ልብ ወደ ቦታው መድረስ አለመቻላቸው ለዋጋ መናሩ ምክንያት ነው ተብሏል። የዓለም የምግብ ፕሮግራም ባደረገው ዳሰሳ የእንስሳት ተዋጽኦና ስኳር
ባለፈው አመት ከነበረው በ39% ጭማሪ አሳይቷል። የዘርፉ ምሁራን የዋጋ ንረቱ መፍትሄ ካልተበጀለት ዓለም ልትወጣው ወደማትችለው የምግብ አቅርቦት ቀውስ ልትገባ እንደምትችል ማስጠንቀቃቸውን ቢቢሲ ዘግቧል። በሀገራችንም በለት ከለት የፍጆታ አቃዎችና የምግብ እህሎች ላይ የዋጋ መናር እየታየ መሆኑን ነዋሪዎችና የመጣኔ ሀብት ባለሙያዎችን አነጋግረን ዘገባ መስራታችን ይታወሳል። የተባበሩት መንግስታት ድርጅት በእስራኤልና ሐማስ መካከል በተደረገው ጦርነት ላይ የተፈጸሙ የጦር ወንጀሎች ካሉ ምርመራ ሊጀምር ነው አለ። የመንግስታቱ ድርጅት ምርመራው እንዲጀመር መወሰኑን አስመልክቶ ፍትሃዊ የሆነ ምርመራ እንዲካሄድ አስፈላጊው ትብብር እንዲደረግ ጠይቀዋል ተብሏል። በመካከለኛው ምስራቅ የሚገኙ የተራድኦ ድርጅቶች እንደሚሉት ግን ሁለቱም ኃይሎች የጦር ወንጀሎችን የፈጸሙባቸው ሁኔታዎች ስለሚኖሩ ምርመራውን ሳይወሳሰበው አይቀርም ብለዋል። በሌላ በኩል እስራኤልና ፍልስጤም ምርመራውን የመቀበላቸው ጉዳይም አጠያያቂ ሆኗል። ኤልያስ ክፍሌ ዝርዝር አለው። ለ11 ቀናት በእስራኤልና በፍልስጤም ታጣቂዎቹ ሐማስ መካከለ የቆየው ጦርነት ኪሳራው የበዛ ሆኗል። ጦርነቱ የሰዎችን ህይወት ቀጥፏል። በ10ሺዎች የሚቆጠሩ ሰዎችንም አፈናቅሏል። በርካታ ህንጻዎችንም ዶጋመድ አድርጓል። በሁለቱ ኃይሎች መካከል በነበረው ጦርነት እስራኤል በንጹሃን ፍልስጤማውያን ላይ ከፍተኛ ጉዳት አድርሳለች በሚል ወቀሳ ይነሳባታል። ለዚህ እንደ ምክንያት የሚጠቀሱትም በፍልስጤም ምድር ውስጥ ከተገደሉት ከ200 የሚበልጡ ሰዎች መካከል 65ቱ ህጻናት መሆናቸው፣ ከ500 የሚበልጡ መኖሪያ ቤቶችም መውደማቸው እንዲሁም 75000 ለሚሆኑ ንጹሃን ዜጎች መፈናቀል ሰበብ መሆኑን በወቀሳዎች ይጠቀሳሉ። በአንጻሩ በእስራኤል 12 ሰዎች ህይወታቸውን ያጡ ሲሆን ሁለቱ ህጻናት ናቸው። የመኖሪያ ቤቶች መፍረስና የዜጎች መፈናቀል እስራኤልን አላጋጠማትም። ጦርነቱ በተኩስ አቁም ስምምነት መቋጨቱን ተከትሎ የሰብአዊ እርዳታና የፍትህ ጥያቄዎችም እየተነሱ ይገኛሉ። ከፍትህ ጥያቄዎቹ መካከል ዓለም አቀፍ ተቋማት የጦር ወንጀል ምርመራ እንዲካሄድ ያነሱት ጥያቄ ይገኛል። የተባበሩት መንግስታት ድርጅት የሰብአዊ መብት ተቋም በጋዛ የጦር ወንጀል ምርመራ እንዲጀመር መወሰኑም ተሰምቷል። ዓለም አቀፉ የወንጀል ፍርድ ቤት በሀገራቱ የቀደሙ ግጭቶች የተፈጠሩ የጦር ወንጀሎችን ለማጣራት ከበፊትም በአካባቢው እንደሚገኝ ተገልጿል። የመንግስታቱ ድርጅት በጦርነቱ ወቅት 6 ሆስፒታሎች፣ ሌሎች 9 የህክምና ማዕከላትና የውሃ አቅርቦቶች መውደማቸውን አስታውቋል። እስራኤል በጦርነቱ ጊዜ ሐማስና ከሐማስ ጋር ግንኙነት ያላቸውን አካላትና ንብረቶች ብቻ ማጥቃቷን ብትገልጽም የፍልስጤም ሰብአዊ መብት ማዕከል ሐሰት ነው ብሏል። በእስራኤል በኩል ደግሞ ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ የሐማስ ታጣቂዎች ንጹሃን ፍልስጤማውያንን መደበቂያ አድርገዋል ሲሉ ወቅሰው ነበር። በእስራኤልና ፍልስጤም ሀገራት የሚንቀሳቀሱ የሰብአዊ ድጋፍና ምርምር ማዕከላት በጦርነቱ የተሳተፉት ሁለቱም ወገኖች የጦር ወንጀል መፈጸማቸውን እየሞገቱ ይገኛሉ። በዓለም አቀፍ የጦርነት ድንጋጌ ላይ እንደሰፈረው በወታደራዊ ማዕከሎችና ከወታደራዊ ስርዓት ጋር ከሚያያዙ አካላት ውጪ ጥቃቶችን ማድረስ ዓለም አቀፍ ድንጋጌን የሚጥስ ነው። እስራኤልና ሐማስ ጦርነት ለንጹሃን ዜጎች የማስጠንቀቂያ ጥሪ ተደርጎ በተሰነዘሩ ጥቃቶች ህንጻዎች የወደሙ ሲሆን የግለሰቦችን የላብ ውጤት ማውደምም በጦር ወንጀሉ ስሌት መካተት እንዳለበት የሰብአዊ ድጋፍ ባለሙያዎቹ እየጠየቁ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ቢሮ ሂዩማን ራይትስ ዎች በበኩሉ በግጭቱ ላይ የጦር ወንጀል በሁለቱም ወገኖች ስለመፈጸማቸው ያነሳል። ተቋሙ ለጦር ወንጀል ክስ ያበቃሉ በማለት በዋናነት የሚያነሳቸው ጉዳዮች የንጹሐን ዜጎች ህይወት መቀጠፍ፣ የሰዎች መኖሪያ በሆኑ አካባቢዎች ውጊያ ማካሄድ፣ በጦርነት ወቅት ጥበቃ ሊደረግላቸው የሚገቡ የህብረተሰብ አገልግሎቶች ላይ ጥቃት ማድረስም ይገኙበታል። የሀገራት አስተዳደሮች የጦር ወንጀል የፈጸሙ ግለሰቦችን መመርመር፣ መለየትና በፍትህ መቅጣት እንዳለባቸው ዓለም አቀፉ የጦር ወንጀል ድንጋጌ ያስቀምጣል። በ11 ቀናቱ ጦርነት የሮኬት መሳሪያዎች በስፋት ጥቅም ላይ ሲውሉ ነበር። አሁንም በዓለም አቀፍ ድንጋጌዎች መሰረት ንጹሐን ዜጎች ላይ ጉዳት የማድረስ እድል ያለው ጥቃት እንዲሁም ንጹሐን ዜጎች ከሚገኙበት ስፍራ ሆኖ ጥቃት በመሰንዘር ዜጎችን ለመልሶ ጥቃት ማጋለጥ የተከለከሉ ናቸው። ይህኛው ድንጋጌም በሁለቱም ተዋጊ ወገኖች የተጣሰ መሆኑ ከጦርነቱ በኋላ የወጡ አሃዞች ያመለክታሉ። በእነዚህ ሰበቦች የተነሳ ደግሞ በእስራኤልም ሆነ በሐማስ በኩል ፍትሐዊና ግልጸኝነት
ስጋት የሰፈነበት የጦር ወንጀል ምርመራ የመካሄዱ ጉዳይ አጠያያቂ የሆነ መጥቷል። የሂውማን ራይትስ ዎች የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ኤሪክ ጎልድስቲን እንደሚሉት በፍልስጤማውያን ላይ የሚደርሱት አስከፊ እንግልቶች ሐማስን የተለየ ፖለቲካዊ ድጋፍ እንዲያገኝ እየረዱት ነው። በተጨማሪም የአሜሪካ መንግስት በተዘዋዋሪ ለእስራኤል መንግስት ያላቸውን ድጋፍ በድጋሚ ማጤን አለባቸው ሲሉ ጠቅሰዋል። የሰብአዊ መብት ተቋሙ ዳይሬክተር ጎልድስቲን እስራኤልንም ሆነ የሐማስን ታጣቂዎች በሎጂስቲክና ቁሳቁስ የደገፉ አካላት ተዋጊዎቹ ኃይሎች ለፈጸሙት የጦር ወንጀል እገዛ ያደረጉ በመሆናቸው መቆም እንዳለባቸውም አሳስበዋል። በቀጠናው የሚገኙ የሰብአዊ እርዳታ አካላት እስራኤልና ሐማስ ለምርመራው ድጋፍ በማድረግ ፍትሃዊ ውጤት እንዲመጣ የበኩላቸውን መወጣት እንዳለባቸው ስለማሳሰባቸው ከሂውማን ራይትስ ዎችና አልጀዚራ ድረገጽ ያገኘነው መረጃ ያመለክታል። ህንድ የቤተ ሙከራ ሂደታቸውን ያላጠናቀቁ የኮቪድ-19 ክትባቶች ጥቅም ላይ እንዲውሉ መፍቀዷ ተሰማ። የሀገሪቱ መንግስት ጥቅም ላይ እንዲውል የፈቀደው ክትባት በቤተ ሙከራ ሁለት ደረጃዎችን ያለፈ ከመሆኑም በላይ ሂደቱን ያላጠናቀቀ ነው። ህንድ የሙከራ ሂደቱን አላጠናቀቀም የተባለለትን ክትባት ጥቅም ላይ እንዲውል ውሳኔ ላይ የደረሰችው ክትባት የሚፈልገውና አቅርቦቱ ባለመመጣጠኑ ነው። ሶስት አይነት ክትባቶች ለዜጎች የሰጠችው ህንድ ክትባት ያገኘው ከአጠቃላይ ህዝቧ 10% ብቻ መሆኑን ሲኤንኤን ጽፏል። በዓለም አቀፍ ደረጃ የኮሮና ቫይረስ ወረርሽኝ መጠኑ እየቀነሰ ቢመስልም በህንድ አሁንም በየቀኑ እስከ 100,000 የሚደርሱ ዜጎቿ በወረርሽኙ እየተያዙ ነው። ለአሻም የስፖርት ዜናዎች ዘራይን እናመሰግናለን። ክብራን ተመልካቾቻችን፣ በሁለት ምዕራፍ ተከፋፍለው የቀረቡ የአሻም ዜናዎች በዚሁ ተገባደዋል። የመጀመሪያው ምዕራፍ ተርባ በማርያም አዛናው፣ ሁለተኛው ምዕራፍ ደግሞ እኔ ራሄል ገብረ እግዚአብሔር ስናሳልፍላችሁ ነበር። ቀሪ የአሻም ዝግጅቶች ይቀጥላሉ። ሰላም ለሀገራችን።